መሰላቸው። ስለ ፍቅር ብለህ ከዙፋንህ ወርደህ ስለ ሰው ልጅ ብለህ መከራን ተቀበልክ። ሲገርፉህ ሲያዳፉህ ደሞም ሲያንገላቱህ አንተ ዝም ስትል ሁሉን ቻይነን አሉህ። የሆነ ይመስል ሁሉ ባቅማቸው አንተ ስትሸነፍ ያሸነፉህ መሰላቸው። አይገርምም ወይ ትዕግስት ሁላ ለሚሰጥህ ፍቅር የማሰስት ምን አይነት ፍቅር ነው የሚያደርስ ከሞት? እኛ ብንጠላ አንተ የማትሆን ጠላት። አንተ የፍቅር አምላክ ነህ ያውም የእውነት ለማጽዳት የወረድክ የአዳምን ኃጢአት። አንተ በፈቃድህ ሁሉን ብትፈቅድላቸው ደፋር ልቦናቸው ያሸነፈህ መሰላቸው። ነገር ግን አንተ ስለ ፍቅር ብለህ የጀርባን ግርፋት የመዳብን ችንካር ሁሉን ተቋቁመህ በዕለተ ዓርብ በመስቀል ላይ ብለህ የሞት ሞት የሞተውን አዳም ትታደገዋለህ። አንተ የፍቅር አምላክ ነህ ያውም የእውነት ለማጽዳት የወረድክ የአዳምን ኃጢአት። አንተ በፈቃድህ ሁሉን እሺ ብትላቸው ደካሞች በሙሉ ያሸነፉ መሰላቸው። የአንተን ጌትነት ከቶ ያላመኑ በልባቸው ሐሳብ ሩቅ የመነኑ ልባቸው ደንድኖ ጡንቻቸው ፈርጥሞ የዓለምን ጌታ ካልገደልን አሉ። የሰነፍ ሰው ልቡ ሩቅ መች ያስባል? ትሕትና ትዕግስት ሽንፈት ይመስለዋል። አንዱ አምላክ ሊያድነው አንዱን አዳም ከፈለ ታላቁን መስዋዕት ያውም የራሱን ደም። በመንበረ ጸባዖት በአላፋት መላእክት ተመስግነ ኖረክ በምድረ በዳ ግን በሐሰት ተገኘክ። አንተ የዓለሙ ገዢ የዓለሙ ጌታ ስለ ሰው ልጅ ፍቅር እጅግ ተንገላታ። ተቆጥሮ ተከፍሎ አያልቅም ያንተስ ውለታ። ልዑለ ባሕሪ የምትመሰገን በቀን በማታ። ሰው ግን ፍላጎቱ መች ይህ ነው ይባላል። ልማደህ ያለውን ካልበደልኩኝ ይላል። ይኸው አሁንማ የሐሳቡ ሞልቶ የልቡ ደርሶለት የአዳም በደል ኃጢአት በደም ተካሰለት። አንተ የፍቅር አምላክ ነህ ያውም የእውነት ለማጽዳት የወረድክ የአዳምን ኃጢአት። አንተ የዋሁ በግ ሁሉን እሺ ብትላቸው አመፀኞች ሁሉ ያሸነፉ መሰላቸው። ምን አይነት ፍቅር ነው ስቀለው እያሉ ተዘባብተውበት በመስቀል ላይ ሆኖ የሚለምን ምህረት። ወምጣጤ ቢሰጡት ተጠማው ሲላቸው እሱ ግን ሳይሰስት ፍቅሩን አሳያቸው ምህረትን ሰጣቸው። አንተ የፍቅር አምላክ ነህ ያውም የእውነት ለማጽዳት የወረድክ የአዳምን ኃጢአት። አንተ በፈቃድህ ብትፈቅድላቸው ደፋሮች በኃይላቸው የሆነ መሰላቸው።